በጣም አመሰግናለሁ። ደህና ናችሁ? እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ያዘጋጀሁላችሁ የጥያቄዎች ጥያቄና መልስ፣ አንደኛ የተጠየቁ ጥያቄ ማለት ነው። አንደኛ እንዴት ነው ድምፁ ይሰማል? ጥሩ ነው እ ጥሩ ነው ድምፁ ጥሩ ነው። ሁሉ ነገር ጥሩ ነው። ተመችቷችኋል? እሺ፣ አሁን ልጀምር ነው። ስልክ እንዳትደውሉ፣ አሁን ኦንላይን ላይ እያለሁ ስልክ እንዳትደውሉ። ስለዚህ ኦንላይኑን መከታተል ብቻ ነው ያለባችሁ። አንደኛ ጥያቄ አይነ ጥላ ምንድን ነው የሚል ነው ጥያቄው። አይነ ጥላ ምንድን ነው? ገብቷችኋል? አይነ ጥላ ምንድን ነው የሚል ነው። ይህን ጥያቄ ወደ ሰባት ነገሮች አሉት። አይነ ጥላ ምን ያደርጋል? አይነ ጥላ ምንድን ነው ለሚለው፣ አይነ ጥላ ማለት ስንወለድ አብሮ የሚወለድ፣ ስናድግ አብሮ የሚያድግ፣ ብዙ ጊዜ የሚያስቸግር ነው። ወይም በጠበል ወይ በመስቀል ጮሆ አይወጣም፣ ችግር አለበት እና ጮሆ እንደ አጋንንት እንደ ሰይጣን ጮሆ የማይወጣ ግን ከእኛ ጋር ከደምና ከስጋ ጋር ተዋህዶ የሚኖር ነው። እሱ የሚሸነፈው በጾም፣ በጸሎት፣ በስግደት፣ በቅባ ቅዱስና በጸሎት ይሸነፋል ማለት ነው። ጸባውን ነው አሁን የምነግራችሁ፣ ምን ምን እንደሚያደርግ። አይነ ጥላ ያለበት ሰው ምን ምን ያደርጋል? አንደኛ በማበሳጨት ዝም ብሎ የሚበሳጨትበትን ሳያውቀው ይበሳጫል። አንድ ሰው አይነ ጥላ ያለበት ሰው ዝም ብሎ ይበሳጫል፣ ግን የተበሳጨበት ነገር ምንድን ነው ቢባል አይታወቅም፣ ግን ይበሳጫል። አዎ፣ አንደኛው ይሄ ማበሳጨት ነው። ሁለተኛው ደግሞ ማናደድ ነው። መናደድ፣ ዝም ብሎ መናደድ፣ ከመሬት ተነሱ ተኝቶም ቢሆን ተነስቶም ቢሆን ስራም ቦታ ቢሆን የትም ቢሆን መናደድ፣ መናደድና ቁጠኛ ይሆናል ማለት ነው። ይቆጣል፣ ይናደዳል። ለምንድን ነው እንዲህ ያደረግኩት ብሎ ደግሞ ይጸጸታል። ለምንድን እንደሚናደድ፣ ለምን እንደሚበሳጭ፣ ለምን እንደሚቆጣ አያውቀውም እና ስለዚህ በኋላ ግን ይሄ ነገር እንትን ሲል በጣም ይጸጽተዋል ማለት ነው። አይነ ጥላ ይሄ ነው። ሶስተኛው ደግሞ በረከት ማጣት። አሁን ገንዘብ እንይዛለን፣ አሁን ገንዘብ እንቀበላለን፣ ግን በየት ወጣ በየት ወረደ አይታወቅም። በረከት በቃ እጅ ላይ አይኖርም ማለት ነው። ያየነውን መግዛት እንወዳለን። የምናጠፋበት እጃችን ላይ ገንዘብ ሲኖር በቃ የምናጠፋበት ነገር ይፈልጋል፣ በቃ እንዲጠፋ እና በረከት ያሳጣል፣ ረድኤት ያሳጣል። አይነ ጥላ ይሄ ሶስተኛው የሚያደርገው ጠባው ነው። ሌላው ደግሞ አራተኛው ደግሞ የወደዱትን መጥላት። አሁን በጣም እንወዳለን፣ ግን ከደቂቃ በኋላ እንገለባበጣለን። በቃ ጥላቻ። ምክንያቱም ጓደኛ ሊሆን ይችላል፣ ባልንጀራ ሊሆን ይችላል፣ ባልንጀራ ልትሆን ትችላለች፣ ጓደኛ ልትሆን ትችላለች። እና ጥላቻ ያመጣል። ደግሞ ራቅ ሲሉ ያስወድዳል፣ ቀረብ ሲሉ ያስጠላል። እና ይሄ ቀረብ ሲሉ ፍቅር አለ፣ ራቅ ሲሉ ደግሞ ፍቅር አለ፣ ቀረብ ሲሉ ጥላቻ አለ። እና በዚህ መልክ እንደዚህ የሚያደርግ ነው ማለት ነው። ስለዚህ ጥላቻ የሚያመጣ የወደዱትን የሚያስጠላ የወደዱትን ነገር ሁሉንም ነገር በሰው ላይ ብቻ አይደለም፣ የወደዳችሁትን ነገር በቃ ያስጠላችኋል ማለት ነው። የወደዳችሁትን ነገር ያስጠላችኋል ማለት ነው። ስለዚህ ይሄ አይነ ጥላ ይባላል።
አምስተኛ ደግሞ ያገኙትን ነገር ማሳጣት፣ ያገኙትን ነገር ያሳጣችኋል ማለት ነው። ምንም ነገር አገኛችሁ፣ ምንም ነገር ብታገኙ የመጣ እድል ጥሩ ሆኖ የመጣ እድላችሁን ያሳጣችኋል ማለት ነው። ይሄ አይነት ላይ ይባላል። ጥሩ እድልም ክፉ እድልም ሁሉንም አጠቃላይ ይሄንን የሚያሳጣ ስለሆነ ይሄ እድል የሚያሳጣ አይነት ላይ ይባላል። ሌላው ደግሞ አምስተኛው ስድስተኛው ነው። ስድስተኛው የያዝነው ጉዳዩን ማስተነካከል ማበለሻሸት ማለት ነው። ስለዚህ ምንም አይነት ጉዳይ ተሳክቶልን አንመለስም ማለት ነው። ልብ በሉ፣ ዓይነ ጥላ ያለበት ሰው በሄደበት ሁሉ ያ ዓይነ ጥላ እየጋረደው እየከለከለው ብዙ ሰዎችን ጉዳያቸው ይበላሽባቸዋል። ጥሩ ሆኖ ሳለ ጫፍ ላይ የደረሰ ነገር ያበላሽባቸዋል። ዓይነ ጥላ ያለበት ሰው ጉዳዩን ይዞ አይጨርስም። ስለዚህ ያበላሽበታል ማለት ነው። ሌላው ሰባተኛ የመጨረሻው ምን ያደርጋል? ወንድ የሆነ እንደሆነ በሴት ተመስላ ግብረ ስጋ ግንኙነት ትፈጽማለች። በሴት ተመስላ በግብረ ስጋ ትገናኘዋለች። በዚህን ጊዜ ሚስቱን ያስጠላዋል፣ ጓደኛቸውን ያስጠላል ማለት ነው። ሴት የሆነች እንደሆነ ወንድ ተመስሎ ይገናኛታል። እንደ ባል ይሆናል ማለት ነው። እንደ ጓደኛ ይሆናል ማለት ነው። እሷ ከተገናኘችው የወሲብ ችግርም ያመጣል። እርካታም ያስቀራል። ብዙዎችን ነገሮች በፍቅር ትስስር ያለውን ነገር ሁሉ ያበላሻል ማለት ነው። ሌላው አንድ ነገር ስናስብ ወይም ቤተ ክርስቲያን ለመሄድ ወይንም ለመጸለይ መልካም ነገር ስናስብ ልክ ሴት የሆነች ነው መጥቶ ይገናኛታል። ወንድ የሆነም እንደሆን ሴት ተመስላ ትገናኘታል። ያ ነገር እንዲፈርስ ማለት ነው፣ እንዲቀር ማለት ነው። ይሄ የዓይነ ጥላ ስራው ይሄ ነው። እነኚህ ሰባቱ ነገሮች አሁን የነገርኳችሁ ነገሮች ሁሉ ዓይነ ጥላ ያለበት ሰው እነኚህን ነገሮች ይደርስበታል ማለት ነው። ስለዚህ ዓይነ ጥላ ምንድን ነው ለማለት ጋኔል ነው። ዓይነ ጥላ ጋኔል ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 22 የማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ ጋኔል ሰዎችን የሚያሰቃይ፣ ሰዎችን የሚያስቸግር፣ በሰዎች ላይ የሚያድር እርኩስ መንፈስ ነው። ስለዚህ ይህንን በማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ ተጽፎ ታገኙታላችሁ ማለት ነው። ገብቷችኋል? አዎ፣ ገብቷችኋል? አዎ። ይሄ ዓይነ ጥላ ይባላል። ይህንን መከላከል የምትችሉት በጾም፣ በጸሎት፣ በስግደት መከላከል ይቻላል። እንግዲህ እንደዚህ አይነት ጠባይ ያለው ሌላው ደግሞ በትዕግስት በመታገስ በሽታችሁን እያወቃችሁ ራሳችሁን እያወቃችሁ ትዕግስት ያስፈልጋል፣ ማሸነፍም ያስፈልጋል። እንግዲህ እግዚአብሔር ያበርታችሁ፣ እኛ ምንጸልይላችኋለን፣ እግዚአብሔር ይርዳችሁ። ይሄ አንደኛው የሚያደርገው ጸባይ ነው። ይሄ አንደኛው ነው። ሁለተኛ ጥያቄ አሁን የመለስኩላችሁ አንደኛ ጥያቄ ነው። ሁለተኛ ጥያቄ የላካችሁልኝ ሁለተኛ ጥያቄ ደግሞ ምንድን ነው? መስተፋቅር ምንድን ነው? መስተፋቅር ምንድን ነው ብላችኋል። ጥሩ ነው። መስተፋቅር ኦሪት ዘዳግም ምዕራፍ 18 ቁጥር 10 ላይ መመልከት ትችላላችሁ። ዝርዝሩን ማለት ነው። ዝርዝሩን
በኦሪት ዘዳግም ምዕራፍ 18 ቁጥር 10 ላይ ዝርዝሩን መመልከት ትችላላችሁ። ገብቷችኋል? አዎ፣ ድግምት ነው። መስተፋቅር ድግምት ነው። በምን ይደገማል? አብዛኛው የሚጠቀሙበት የብር ቀለበት፣ የብር ሀብል፣ የብር ዘንግ፣ በብር የተሰራ ነገር ነው በአጠቃላይ። አዎ፣ በብር በንጹህ ብር ላይ ይደገማል። በንጹህ ብር ላይ እየደገሙ በዚህ ለሰው ይሰጣሉ። በእጅ ላይ ያደርጉታል፣ በአንገት ላይ ያደርጉታል። ያን ጊዜ መስተፋቅሩ ይሰራል ማለት ነው። እና ያው እንግዲህ ጠንቋይ ማለት ነጋዴ ማለት ነው። ነጋዴ ገንዘብ ለማግኘት ብሎ የሰውን ሕይወት ማበላሸት ማለት ነው። እና አስማተኛውን ያው መተተኛውን በድግምት የሚጠነቁለውን ሞራ ገላጩን አትከተል ይላል። እና እናንተ ወደዚህ ባልሽ እንዲወድሽ ሚስትህ እንድትወድህ ግርማ ሞገስ እንድታገኝ እንደዚህ እያሉ የሚያጭበረብሩ ካህን መሳይ፣ ዲያቆን መሳይ፣ መነኩሴ መሳይ እንደዚህ አስመሳዮች አሉ። ባህታዊ መሳይ እንደዚህ አይነት ግራ የገባቸው ነጋዴዎች ስላሉ የስም ቆብ፣ የስም ሻሽ፣ የስም መስቀል የያዙ አሉ። እነኚህ ደግሞ ለይታችሁ ማወቅ ያስፈልጋችኋል ማለት ነው። በብር ቀለበት ሊደግሙ ይችላሉ፣ ወይም በእጽዋት እጽዋት አለ ደግሞ በእጽዋት በጥርስ መፋቂያ ሊሆን ይችላል። እንደዚህ ደቁ ሰው በክታብ መልክ የሚሰጡ ሊሆን ይችላል። ጠበል ውስጥ ጨምረው ያንን እጹን አድቀው ጸበል ውስጥ ጨምረው ሊሆን ይችላል። በቅጠሉ መታጠብ ሊሆን ይችላል። የተለያየ ነገር አድርገው ደግሞ ሰውነትን መቀባት፣ መታሸት እንደ ቅባት አድርገው በዛ ላይ ደግመው መስጠት ሊሆን ይችላል። ስለዚህ የተለያየ ነገር ነው ያለው። ስለዚህ እነኚህ ሰዎች ገንዘብ ነው የሚፈልጉ፣ ሌላ የሚፈልጉት ነገር የለም። ምናልባት ከገንዘብ ካለፈ ዝሙት ነው የሚፈልጉ፣ መገናኘት። እሽም አትለውን ሴት ወይም እሽም አይላትን ወንድ ይሄን አሰርተው ሲነኩት ሲቀቡት እሽ ይላል ማለት ነው፣ ወይም እሽ ትላለች ማለት ነው። ባለትዳርም ብትሆን ሌላም ብትሆን በዚህ ነገር ከነኳት ምንም አይኗን ጨፉና ልትሄድ ትችላለች። እና ይሄ ክፉ የአጋንንት ስራ ስለሆነ አጋንንት ጎታቾች ስለሆኑ ደጋሚዎች ስለሆኑ መተተኞች ስለሆኑ አስማተኞች ስለሆኑ ሰውን ስለሚያሳብዱ ሰውን ስለሚያጠፉ እና ይሄ የጥፋት ስራ እና በኦሪት ዘዳግም ምዕራፍ 18 10 ላይ አምላክህ እግዚአብሔር ከልክሉሃል፣ ይህን እንዳታደርግ እግዚአብሔር አምላክህ ከልክሉሃል ነው የሚለው። በእውነት በጣም የተከለከለ ነው። ስለዚህ ይሄ ይጠቅመናል ብላችሁ ገንዘባችሁን አውጥታችሁ በዚህ ነገር ላይ መሳተፍም የለባችሁ። በዚህ ነገር ላይ ህብረት መፍጠርም የለባችሁ፣ ማህበረተኛ መሆንም የለባችሁ። ከዚህ መራቅ ያስፈልጋችኋል። ስለዚህ በብር የተደገመ ነገር በብር ወይ ቀለበትም ይሁን ሀብልም ይሁን ዘንግ ምንም ይሁን በብር የተደገመ ነገር ከማንም ካህን አለመቀበል ያስፈልጋል። በእጽ የተደገመ ነገር ዱቄቱም ይሁን ጥርስ ማፋቂያውም ይሁን ወይንም የሚቀባው የሚታሸውም ነገር ቢሆን በእጽ የተሰራ ነገር ከማንም ደብተራ መቀበል አያስፈልጋችሁም ማለት ነው። እናንተ ክርስቲያኖች ናችሁ። በክርስቶስ ክርስቲያን በክርስቲያን ክርስቶስ ተብላችኋል።
ስለዚህ በክርስቲያን ክርስቶስ በክርስቶስ ክርስቲያን የሆነ ሰው ይሄ አያስፈልገውም ማለት ነው። ገብቷችኋል? አዎ፣ እየሰማችሁ ነው? አዎ። ይሄ መስተፋቅር ምንድን ነው ለሚለው ይሄ ነው። ግርማ ሞገስ ታገኛለህ፣ ሀብታም ትሆናለህ፣ በሄድክበት ትከበራለህ፣ ጉዳይ እንዲሳካልህ እንዲህ ላድርግልህ የሚሏችሁ እነኚህ ጠላቶች ናቸው። ከእግዚአብሔር ጋር ያጣሏችኋል። ገንዘባችሁን ከፍላችሁ ከእግዚአብሔር ጋር ተጣልታችሁ እንዳትኖሩ መጠንቀቅ ያስፈልጋችኋል። እና ስለዚህ ከዚህ ራቁ ነው። ይሄ ሁለተኛው ጥያቄ ነው የመጣልኝ። ሶስተኛው ጥያቄ ደግሞ ከሱሰኝነት እንዴት መውጣት እንችላለን የሚል ነው። ከሱሰኝነት እንዴት መውጣት እንችላለን የሚል ጥያቄ ነው። ሶስተኛው ጥያቄ የተጠየቅኩት በሱስ ውስጥ የተጠመደ ሰው፣ በሱስ ውስጥ ያለ ሰው በእርግጥ ብዙ ችግር ያለበት ነው። መጀመሪያ ሱስ ምንድን ነው? ለሱስ የሚያበቃው ሱሰኛ የሚያደርገው የአጋንንት መሳሪያ፣ የሰይጣን ዲያብሎስ መሳሪያ ምንድን ነው ነው መጀመሪያ ይህን እናያለን። እነዚህን ነገሮች እናያቸዋለን፣ ከብዙ በጥቂቱ ማለት ነው። አንደኛው የመጀመሪያው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ በደንብ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ እንዲህ ይላል፣ ሁሉ ተፈቅዶልኛል። ልብ በሉ፣ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅመኝ አይደለም ይላል። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅመኝ አይደለም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ በደንብ ይህንን ቃል በደንብ አንብቡት። እሺ፣ ሁሉ ተፈቅዶልኛል። አዎ፣ ልንበላው፣ ልንጠጣው፣ ልንለብሰው፣ ልንኖርበት ሁሉ ተፈቅዶልኛል። ሁሉ ግን የሚጠቅመኝ አይደለም። ገባችሁ? በደንብ ይግባችሁ። እሺ፣ ሁሉ የሚጠቅም አይደለም። መርዝም አብሮ በቅሏል፣ ዕፀ በለስም አብሮ በቅሏል፣ ሁሉ ነገር አብሮ ሆኖ ሁሉ የሚጠቅመኝ አይደለም፣ ቅዱስ ጳውሎስ ያለው ይሄን። ስለዚህ ሱሰኝነት መጀመሪያ ሱስ የሚሆነው ምንድን ነው ያላችሁ እንደሆነ አንደኛ ጫት ነው፣ ጫት። ሁለተኛ ሲጃራ ነው። ሶስተኛ ሺሻ ነው። አራተኛ አሽሽ ነው። አምስተኛ ቡና ነው። እነኚህ አምስቱ ነገሮች የአጋንንት ማደሪያ ያስደርጋሉ። ይህንን የሚጠቀሙ ሰዎች አጋንንት ያድርባቸዋል። እነኚህን የሚጠቀሙ ሰዎች ለምሳሌ ጫት የሚበላ ሰው አጋንንት ያድርበታል። ሲጃራ የሚያጨስ ሰው አጋንንት ያድርበታል። ሽሻ የሚወስድ ሰው አጋንንት ያድርበታል። አሽሽ የሚወስድ ሰው አጋንንት ያድርበታል። ቡና የሚጠጣ ሰው አጋንንት ያድርበታል። ምክንያቱም እነኚህ የአጋንንት መሳሪያዎች፣ የአጋንንት መጥሪያዎች፣ የአጋንንት መጎተቻዎች ናቸው። እነኚህን የሚወስድ ሰው ደግሞ ዘማዊ ይሆናል። የዝሙት ሱስ ያድርበታል። የስካር ሱስ ያድርበታል። የሌብነት የውሸት ሱስ ያድርበታል። ከነዚህ የተነሳ ነው የሚመጣው። ጫቱን በሚበላ ጊዜ የስጋ ፈቃድ ማነሳሳት፣ ጫት ያሰክራል። ስጃራ የጠማው ሰው ያሰክራል። ሽሻ የጠማው ሰው ይሰክራል። አሽሽ የወሰደ ሰው ይሰክራል። ቡና የጠማው ሰው ይንቀዠቀዣል። ቡና ሲሸተው ይንቀዠቀዣል። ቡና ካልተቆላ እኮ ሰይጣን ዲያብሎስ አይመጣም። ይህን ታውቃላችሁ አይደል? ቡና ሲቆላ ሽታው ሲወጣ ያን ጊዜ በምድር በውቅያኖስ ያሉ በሰማይ ያሉ
እነኚህ ሁሉ አንድ ላይ ተሰብስበው በሰውየው ላይ ወርደው እናውቃለን፣ እንፈርዳለን፣ እንዲህ እናደርጋለን የሚሉት በሰውየው ላይ የሚያድሩት ቡናው ሲቆላ ጢሱ ሲወጣ። ቡናው ካልተቆላ ችግር የለውም። ንፍሮን ብታደርጉት፣ ቂጣን ብታደርጉት፣ እንጀራን ብታደርጉት ከሆነላችሁ ጥሩ ነው። በዕለተ ሰሉስ የተፈጠረ ዕፅ ነው። ነገር ግን ቡናው ሲቆላ ሲጠቁር ጢሱ ሲወጣ ያን ጊዜ 300 አጋንንት ይወርዱበታል ማለት ነው። ምራቃቸውን ይተፉበታል ማለት ነው። ስለዚህ በቡናው አጋንንት ያድራል። ከዛ በኋላ ዛር ይሆናል፣ ዛር አንጋሽ ይሆናል። የቡና ጀመና ይዞ ይለምናል፣ ሰንደላቅሶ ይለምናል። ሰይጣን እየለመነ ሰይጣን እየተማጸነ ይኖራል። እና ብዙ ሰዎች ቀጤማ ጎዝጉዘው እጣን አጢሰው ቡናው ካልሸተታቸው የማይንቀሳቀሱ ሰዎች አሉ። እና ይሄ የዛር ስራ ነው፣ የዛር ነው፣ የአጋንንት ስራ ነው። ስለዚህ ነው ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን የሚያነጻኝ የሚጠቅመኝ አይደለም ያለው። ለዚህ ነው ስለዚህ እነዚህ የስካር መንፈስ የአጋንንት ማደሪያ ያደርጋሉ። ከዚህ ለመውጣት ያዕቆብ ምዕራፍ 4:6 ወደ ያዕቆብ መልእክት ወደ ያዕቆብ ሰዎች ያዕቆብ መልእክት ምዕራፍ 4:6 ላይ እንዲህ ይላል፣ ዲያብሎስን ተቃወሙት፣ እምቢ በሉት፣ ከእናንተ ይሸሻል። እግዚአብሔርን እሺ በሉት፣ ወደ እናንተ ይቀርባል። የቡና ሱስ ያሳድርባችሁ፣ የሲጋራ ሱስ ያሳድርባችሁ፣ የጫት ሱስ ያሳድርባችሁ፣ የስካር መንፈስ ያድርባችሁ፣ የዝሙት መንፈስ ያድርባችሁ፣ እምቢ በሉ። እምቢ ላንተ አልገዛም በሉት ለሰይጣን፣ አልገዛልህም፣ እምቢ፣ አሽሽ አልወስድም፣ ሽሻ አልወስድም፣ ቡና አልጠጣም፣ አላጤስም፣ እምቢ በሉት። ያዕቆብ ለዚህ ነው በምዕራፍ 4:6 ላይ ያዕቆብ አዎ ዲያብሎስን ሰይጣን ዲያብሎስን እምቢ በሉት ከእናንተ ይርቃል፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ይህ አይሻልም ወገኖች? አይሻልም? እግዚአብሔር አይሻልም? ይሻላል እኮ እንዴ! እስከ መቼ ጫት ቤት? እስከ መቼ ሲጀራ ሲሻው ቡናው? አቤት! እንዲያው ሀገራችሁ አንሶ ደግሞ ውጭ ሀገር ድረስ ተሸክማችሁ የምትሄዱ ቡና ውጭ ሀገር ድረስ ዘርግታችሁ የምትቀመጡ አላችሁ ብዙ። ስለዚህ ቡና እና ጫት ደግሞ ልንገራችሁ፣ ቡናና ጫት ደግሞ አስማት የሚሰራበት በሱ ነው። የጫቱን ውሃ የጫቱን ዱቄት በመጠቀም የቡናውን ዱቄት የቡናውን አተላ የቡናውን ስኔ በመጠቀም አስማት ይሰራበታል። ጀበና ማለት እጀበና ማለት ጀበና በሉ እስቲ፣ ጀበና እጀመና ማለት ነው። እጀመና የሚያደርጋችሁ ጠላት የሚያስጠቃችሁ ቡና ጫት ነው። ለምሳሌ አንድ መተተኛ ሰው በቡናና በጫት ነው የሚልከው አስማቱን መተቱን። ሌላው ደግሞ ሰላቢ የሚሰልበው በቡና ነው ሰላቢ የሚሰልበው። የቡናውን ጀበና ተሸክሞ ጀርባ አናቱ ላይ ሰላቢ በቡና ነው የሚሰራው፣ በቡና ዱቄት። ገብታችኋል? ስለዚህ ጫት ቡና አጥፊ ነው እንጂ ከእግዚአብሔር ጋር አይደለም። ብዙ ሰዎች ምን አለ ብንጠጣው፣ ሳናመልከው ብንጠጣው ምን አለ የሚሉ አሉ። ይህን ለምትሉ ደግሞ አንደኛ ቆሮንቶስ ምዕራፍ 10:20 ተመልከቱ። ከአጋንንት ጋር ማህበረተኞች አትሁኑ፣
ከአጋንንት ጋር ማህበረተኞች አትሁኑ። የአጋንንት ጽዋ ምንድን ነው? የክርስቶስ ጽዋ ምንድን ነው? እኔ አልልም እናንተ ፍረዱ ይላል። የአጋንንት ጽዋ ምንድን ነው? ቡና እኮ ነው፣ ጫት ነው እኮ። የቡና ይህንን እናንተ ፍረዱ። ግን የክርስቶስን ጽዋና የአጋንንትን ጽዋ አንድ አድርጋችሁ ልትጠጡ አትችሉም አለ። የክርስቶስ ጽዋ ስጋውና ደሙ ነው። የአጋንንት ጽዋ ደግሞ ቡና፣ ጫት፣ ስጃራ ነው። አሽሽ ነው፣ ሽሻ ነው። ስለዚህ የአጋንንት ጽዋና የክርስቶስን ጽዋ አንድ አድርጋችሁ ልትጠጡ አትችሉም፣ ማዕዱንም ልትካፈሉ አትችሉም ይላል። በሊቃውንቱ ደግሞ አዎ አብርሃም ጽዋ አጋንንትን ትቶ ጽዋ እግዚአብሔርን ጠጣ ይላል። ጽዋ እግዚአብሔር እኮ ስጋው ደግሞ አብርሃም የተከተለው እግዚአብሔርን ከጣዖት ቤት ወጥቶ ነው የተከተለው። አብርሃም ጽዋ አጋንንትን ተወ፣ ከእግዚአብሔር ጋርም ማህበረተኛ ሆነ። አጋዕዝተ ዓለም ስላሴ በቤቱ ገቡለት። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞቼ ሱሰኝነት ይሄ ነው። ከሱሰኝነት ለመውጣት ደግሞ የራስ ፍላጎት ነው። ከሱሰኝነት ለመውጣት አንድ ቀን፣ ሁለት ቀን፣ ሶስት ቀን እያልክ እየቀነስ እየቀነሽ ስትመጪ ትወጫለሽ፣ ትወጣለህ። እየጠላኸው ስትመጣ፣ ራስህን እየገዛ ስትመጣ፣ ራስህን እያሸነፍክ ስትመጣ፣ እግዚአብሔርን ስታስብ ያን ጊዜ እያሸነፍክ ትመጣለህ፣ እያሸነፍሽ ትመጫለሽ። ከሱሰኝነት ያልወጣችሁ ታዲያ እንዴት ነው መንግሥተ ሰማያት የምትገቡት? እንዲህ ከዝሙት ፍቅር ሳይላቀቅ፣ ከጫት ፍቅር ሳይላቀቅ፣ ከቡና ፍቅር ሳይላቀቅ፣ ከሲሻና ካሽሽ ፍቅር ሳይላቀቅ እንዴት ነው መንግሥተ ሰማያት እገባለሁ ብሎ የሚያስበው? በዚህ ፍቅር የተሸነፈ ሰው የክርስቶስን ፍቅር እንዴት ያስገባዋል? ኢየሱስ ክርስቶስ እኮ እኛን እስከ ሞት ነው የወደደ። ኢየሱስ ክርስቶስ እኮ አልፋ ኦሜጋ እኮ ነው። ኢየሱስ ክርስቶስ እኮ ስለ እኛ ሞቶልናል። አንዱ ለሁሉ ሞተ እኮ ነው የሚለው። ስለዚህ ኢየሱስ ክርስቶስ እንደዛ የወደደን እንደዚህ የወደደን አምላካችን ክብር ምስጋና ይድረሰው እና የእሱን ፍቅር በልብ ውስጥ በልብሽ ውስጥ ብታስገቢ ሱሱን አውጥተሽ ትጥያለሽ። አውጥተህ ትጥላለሽ። ችግር የለም፣ ታሸንፋለሽ፣ ታሸንፊያለሽ። ይሄ ሶስተኛው ጥያቄ ነው። ይሄ ሶስተኛው ጥያቄ ነው። አራተኛውና የመጨረሻው ጥያቄ ለዛሬ ያዘጋጀሁት ማለት ነው። አራተኛውና የመጨረሻው ጥያቄ ደግሞ ምንድን ነው የሚለው? ንስሐ በስልክ መግባት ይቻላሉ ወይ? ንስሐ በስልክ መግባት ይቻላሉ ወይ? በኢንተርኔት መግባት ይቻላል የሚሉ አሉ። ይሄ ውሸት፣ በውሸት እንዲያው በውሸት ስልክ የለም ወገን። እባካችሁ እናንተም ደግሞ በኢንተርኔት እንዲህ ይሆናል እንዲህ ይሆናል መግባት ይችላል እያላችሁ የምታስተምሩ ማቁም። ህጉ እኮ እንዲህ ነው የሚለው። ይኸውላችሁ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ሄደህ ራስህን ለካህን አሳይ ይላል። ሄደህ ገባህ? ገባሽ? ሄደህ ስልክ ደውልልኝ አለ። በኢንተርኔት ላክልኝ አላለም። ጌታ ኢየሱስ ክርስቶስ ኃጢአትህን አዎ ከለምጹ ድነሃል፣ ተፈውሰሃል። ራስህን ግን ሂድና ሂድና ለካህን አሳይ። ሂድና ነው ገባ? ሄደሽ ነው ንስሐ መግባት። ሄደህ ነው ንስሐ መግባት። ስልክ ደውሎ ንስሐ አይገባ። በኢንተርኔት ንስሐ አይገባ። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ በተጻፈው መሰረት አንድ ሰው ባለፈው እንደነገርኳችሁ በሶስት መልክ
ንስሐ መግባት ይችላል ብያቸዋለሁ። በሶስት መልክ አንደኛው ንግር አለ ቤተ ክርስቲያን በማቴዎስ ወንጌል ምዕራፍ 18 ንግር አለ ቤተ ክርስቲያን። በቤተ ክርስቲያን ሄዳችሁ በቤተ ክርስቲያን ለምታውቁት ለምታገኙት ካህን በመንገድ ነፍስ አባት ነች ቤተ ክርስቲያን። የሁሉም በዓለም ላይ ያለችው ቤተ ክርስቲያን ነፍስ አባት ናት፣ ሰብሳቢ ናት፣ እረኛ ናት፣ መሰብሰቢያ። ቤተ ክርስቲያን ማለት የክርስቲያኖች ቤት መሰብሰቢያ ማለት ነው። ስለዚህ ባገኛችሁበት ቤተ ክርስቲያን ሄዳችሁ መናዘዝ፣ ባገኛችሁበት ቤተ ክርስቲያን ሄዳችሁ መናገር። ገብቷችኋል? ከሌ ነፍስ አባት የዛ አለ ሳትሉ ባገኛችሁበት ባላችሁበት ቤተክርስቲያን ሄዳችሁ መናዘዝ ለካህን ለካህን። ሁለተኛ ደግሞ ለነፍስ አባት ባንቀጸ ንስሐ፣ ለነፍስ አባት ባንቀጸ ንስሐ። አንድ ሰው ሄዶ አንቀጸ ንስሐውን ያነባል፣ ንስሐ ይገባል ማለት ነው። ነፍስ አባትም በየአንቀጹ ፈቶ ቅኖና ሰጥቶ ይሰዳል ማለት ነው። ሲጨርስ ደግሞ መጥቶ ፍትሐ ዘወልድ ያስደግማል ማለት ነው። ስለዚህ በአንቀጸ ንስሐ ለነፍስ አባት መናዘዝ፣ ነፍስ አባታችን በቅርባችን አጥቢያችን ቤተ ክርስቲያን ላይ ካለ ማለት ነው። አጥቢያ ቤተ ክርስቲያን ላይ መኖር አለበት የነፍስ አባታችን፣ እኛ የምንኖርበት አጥቢያ ቤተ ክርስቲያን ላይ ነፍስ አባታችን መኖር አለበት። ምክንያቱም ክርስትናው እዛ ነው፣ ቁርባኑ እዛ ነው፣ ፍታቱ እዛ ነው። ሁሉ ነገር የሚያስፈልገው እዛ ያላችሁበት ደብር ላይ ያላችሁበት አጥቢያ ላይ ነፍስ አባት መያዝ ይቻላል። ሁለተኛው እሱ ነው። ሶስተኛው ደግሞ ምንም ካህን ከሌለ፣ ምንም ቤተ ክርስቲያን ከሌለ እራሳችሁን እንደ ሙሴ እህት እንደ ማርያም ሱባኤ ማስገባት ነው። 7 ቀን መጾም፣ መስገድ፣ መጸለይ፣ መመጽወት፣ ራስን መግዛት፣ 7 ቀን ራስን ማግለል፣ ከእግዚአብሔር ጋር ማገናኘት፣ 7 ቀን በሱባኤ በዚህ ከእግዚአብሔር ጋር መገናኘት፣ ራስን በማስገለል ራስን ወደ ንስሐ በማስገባት ራስን በማስገደድ መንግሥተ ሰማያት መግባት ይቻላል። ይቅርታውን በዚህ መገኘት ማስገኘት ይቻላል። ስለዚህ ሶስተኛው ሱባኤ፣ አንደኛዋ ቤተ ክርስቲያን ናት፣ ሁለተኛው ነፍስ አባት ነው፣ ሶስተኛው ሱባኤ ነው። በቃ 7 ቀን፣ 14 ቀን፣ 40 ቀን እንደዚህ። ስለዚህ ይሄንን ማድረግ ነው። እንግዲህ ለዛሬ የደረሱኝ ጥያቄዎች እነዚህ ናቸው። እነዚህ 3 ጥያቄዎች በቴሌግራም፣ በኢሞ፣ በዋትስአፕ የደረሱኝ ናቸው። እነዚህ አሁን እንግዲህ ደግሞ ለዛሬ ሳምንት ልትልኩልኝ ትችላላችሁ። ጥያቄው በጽሁፍ በድምፅ ሊሆን ይችላል እና የምትጠይቁትን የምትፈልጉትን ነገር በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርዓትና ደንብ እንመልስላችኋለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርዓትና ደንብ መልሱን እመልስላችኋለሁ። ስለዚህ እያንዳንዳችሁ የምትፈልጉት ጥያቄ በድምፅ ላኩልኝ፣ በጽሁፍ ላኩልኝ። ረቡዕ ረቡዕ የጥያቄ መመለሻ ቀን ነው ማለት ነው። ለዛሬው እነኚህ 4ቱ ጥያቄዎች ከተለያየ አገርና ከተለያየ ሰዎች የተጠየቁ ጥያቄዎች ናቸው። እግዚአብሔር ይጠብቃችሁ፣ ያድናችሁ። ወደ ኢትዮጵያ ስትመጡ ደግሞ ቀጨኔ መድኃኔዓለም ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት መታችሁ ቄደር ቅባ ቅዱስ ጸሎት ተደርጎላችሁ የምትፈወሱበትን ነገር እናደርጋለን። ሊቀ ትጉሃን መምህር ገብረ መስቀል ነኝ። መምህር ጂ መስቀል የሚለው ርዕሱ ላይ ያለውን መምህር ጂ መስቀል የሚለው ሰብስክራይብ አድርጉ። ሁልጊዜ
በሳምንት 2 ቀን ቅዳሜና ረቡዕ ስመጣ ለመሳተፍ። ዛሬ በጣም ብዙ ሰው ነው የተሳተፈው፣ በጣም ብዙ ሰው ነው የገባው እና ሰዓቱም ተመችቷቸዋል ይመስለኛል። ብዙ ሰዓት እመጣለሁ እና መምህር ጂ መስቀል የሚለውን ሴብስክራይብ አድርጉ እንድትሳተፉ። ኦንላይኑን በዩቲዩብ ላይ ኦንላይን በዩቲዩብ ላይ ነው የማስተምረው። ዩቲዩብ ላይ ነኝ አሁን፣ በዩቲዩብ ላይ ነው። መምህር ጂ መስቀል የሚለውን ሴብስክራይብ ስታደርጉ ሁልጊዜ እኔ ስመጣ ምልክት ያሳያችኋል ማለት ነው፣ ትሳተፋላችሁ ማለት ነው። ሌላው ደግሞ ያው ዩቲዩብ ላይ ታገኙታላችሁ። ስልኬ 0909 60 41 52 0920 74 46 22 0920 74 46 22 ነው ስልኬ ማለት ነው። ሌላው እንግዲህ በሚገባላችሁ ሁሉም አለ እዚህ፣ ዋትስአፕም አለ፣ ኢሞ አለ፣ ቫይበር አለ፣ ፌስቡክ አለ፣ ሌሎች መገናኛ በዘመናዊ ቴክኖሎጂ መጠቀም ትችላላችሁ። እኔ ሁልጊዜ ጠብቃችኋለሁ። ለዛሬው በሰላም እንገናኝ። ደህና ሁኑ። እግዚአብሔር ይስጥልን። ደህና ሁኑ።